ይቺ አምቡላንስ ያው በዚሁ አጋጣሚ እኔ አሁን ነፍስ አድን ብዬ ብጠራት የተሻለ ነው የሚል እንትን አለኝ። እናቶቻችን ከሞት የቀነሰችው ማለት ምንድነው? ይቺ አምቡላንስ በጣም ትልቅ ጥቅም ነው ያላት። ስቲል ጎጥ ድረስ እኮ ትገባለች። መግባት የማይችልበት ጎጥ ድረስ እኮ በቃ ለእናቶች እያሉ ማለት ነው። አዎ፣ በቤት ብትወልድብኝ አንድ ነገር ወይ ጤና የሌለው ሰው ይዛታለኝ ያጻለ ተጠቅሞች ይሆንብኛል። ተዚህ ግና የተማረ ነው በደንብ አርጎ ለእሷም እንክብካቤ ለህጣኑ እንክብካቤ አርጎ ያዋልድልኝ። በእግሬ እንዳልመጣ ደም ስለሚፈሰኝ በአልጋ ላይ መጡ። ተዛ ተዚህ ውሃ ምግብ ሰጡኝ። ተወልዳዴ ብሎ ቢይኝ ማልወልድ ሆነ። ሐኪሞች እዚህ ደውሎ አመጡልኝ። በአምቡላንስ ሰርኩኝ። አምቡላንስ በጣም ጥቅም አለ። ምነው አፋጣኝ ስለሆነ የውሃ ሞት ተረፍኩኝ። እንደው የማይደረሱበትን ቦታዎች ሁሉ እየተደረሰ እናቶች ወደኛ እየመጡ ናቸው። ስለዚህ በጣም ቁጥሩ ከነበረው ጋር ሲታሰብ በጣም ለውጥ አለው፣ ከነበረው አንጻር ማለት ነው። በተለይ እናቶች በአዋላጅ በዚህ በገጠር ልምድ አዋላጆች በርካታ ጊዜ እያማጡ ረዥም ጊዜ እያማጡ ለበርካታ ችግር ይጋለጡ የነበሩት እነሱ አሁን እነዚህ ችግሮች እንዲወገዱላቸው ተደርጓል። በተለይ አምቡላንሷ ከመጣች አሁን በወሊድ ምክንያት ከዚህ ቀበሌ ላይ አንድም እናት አልሞተችብንም።